እንደምናላችሁ የቱካኤል ቻናል አድማጭ ተመልካቾቻችን ሰላማችሁ ይብዛላችሁበት ሁሉ ይብዛላችሁ። ዛሬ ገጸ-ከለባት ወይም ካለ ፍጥረታት ስለሚባሉት ምስጥራዊና መንፈሳዊ ፍጥራን ምንነት እናቀርብላችኋለን። አብራችሁን ቆዩ። ጽሑፉን ያዘጋጀልን ቱካ ማቴዎስ ሲሆን የማቀርብላችሁ ደግሞ እኔ ኤደን አሳምናው ነኝ። ፕሮግራማችንን ከመጀመራችን በፊት Subscribe, Share እንዲሁም Like ማድረጋችሁን አትርሱ። ገጸ-ከለባት ካለ ፍጥረታት ፍጡራኑ ለምን እንዴት የተፈጠሩ የሚለውን የሚያውቀው አስገኛቸው ነው። ካለ ከሚባሉ ፍጥረታት ወገንና በአንዳች በሚስጥራዊ ሁኔታ ይህን ገጽታ እንደተላበሱ ይነገራል። ገጽታቸው እጅግ ግዙፍ፣ ከአንገታቸው በላይ ውሻ፣ ወገባቸው የሰው፣ ጉልበታቸው እንዳንበሳ፣ የታችኛው እግራቸው የነሐስ ብረት የመሰለ፣ አይናቸው እንደ እሳት የሚነድ ነው። እጅግ ኃያልና አንዳች ምድራዊ ኃይል በጉልበት ሊቋቋማቸው ይችል እንዳልነበር ይነገራል። የሮሙ ሰማዕት ቅዱስ መርቆሬዎስ ፒሎፖዴር ገድል ላይ ህዳር 25 በዓለ ረፍቱ የሚታወስለትና አዲስ አበባን ጨምሮ ብዙ አብያተ ክርስቲያናት የታነጹለት ፍጡራኑን እንዴት እንዳገኛቸው፣ ከወጥመድ እንደወጡ፣ ክርስቲያን እንዳደረጋቸው፣ በጦርነት ጊዜ እንዴት ያግዟቸው፣ ከጊዜው ንጉስ ጋር ያለውን ቅራኔና ከገጸ-ከለባት አንዱ መገደሉ ተጽፏል። በእኛ ጥንታዊ ታሪክ ተዋናይ ከነዚህ ፍጥረት ጋር ስሙ ይነሳል። አንጨቆረር ወረዱ ከተባሉት የንጉስ እስክንድር ሚስትና ውሽሟ ደቀ ስጢፍ ታሪክ ጋርም ይያያዛል። ተረግመው ውሻ ሆነዋል፣ የነሱም ዘር እንደቀጠላለ የሚሉ አሉ። ማታ ማታ ይቀየራሉ። የሰው ጅብ፣ ግማሽ ሰው፣ ግማሽ ሌላ ፍጡር ስለሚባሉት ሳትሰሙ አልቀራችሁም። ከስር ምስሉ ላይ ሴንት ክርስቶፎር ከግብፃውያኑ ቡክ ኦፍ ዴድ 1550 BCE፣ ኬቨን ሶልተር 1397፣ ማን ዊዝ ዳውግ ሄድ በሃርትማን ሼይደል የእነዚህን ፍጡራን ምስል ከገለጹት ጥቂቶቹ ናቸው። ከግሪኩ ሳይኖፊሊ ሃቪንግ ዘ ሄድ ኦፍ ኤ ዶግ ሲላቸው፣ ግዕዙ ደግሞ ገጸ-ከለባት የውሻ ገጽ ወይም መልክ ይላቸዋል። እነዚህ ፍጡራን ዓለም ላይ ባሉ ጥንታዊ እምነቶችና አፈ ታሪኮች በግብጽ፣ ህንድ፣ ግሪክ፣ ቻይና፣ ቱርክ እና ኢትዮጵያን ጨምሮ በልዩ ልዩ መልክ ተገልጸው ይገኛሉ። ሴንት ክርስቶፎር ትክክለኛ ስሙ ሪፕሮበስ ወይም ክረስት ባሪየር በላቲን የፊደል ግድፈት እሱ ራሱንም ከነዚህ ፍጡራን ወገን አድርጎ መሳል ተለመደ እንጂ እሱ ሰው ነው፣ ልዩነት አላቸው የሚሉ አሉ። በሮማን ኢምፓየር ጊዜ መስዋዕትነትን የተቀበለና በብዙ ክርስቲያኖች እንደ ቅዱስ የሚቆጠር ነው። ይህ ቅዱስ ገድሉ እንደሚለው ከጥንካሬው የተነሳ 200 በላይ ወታደሮች ለብቻው ይገጥም ነበር። በእጁ አንዲት በትር ይዛል፣ ብዙ ተአምራትን ይሰራል፣ ብዙ ሰዎችንም ወደ ክርስትና መቀየሩ ይነገርለታል። አንድ ጊዜ ሰዎችን በተከሻው ወንዝ እያሻገረ በሚያገለግልበት ወቅት አንድ እንግዳ ህፃን አጋጠመው። ክርስቶፎር ተሸክሞ ሲሄድ ልጁ እየከበደው መጣ። ወደ ወንዝ መሃል ሲጠጉ ጭራሽ ክርስቶፎር ኃይል እየተዳከመ ልጁና እሱ ሊሰምጡ ሆነ። እንደምንም ወንዙን አልፎ በሌላኛው ጫፍ ሲደርሱ ህፃኑ ለክርስቶፎር የዓለምን ሁሉ አጥያት በጫንቃው ላይ እንደተሸከመ ይነግረዋል። በትሩንም በመሬት እንዲቀብረው ይነግረዋል። እንደታዘዘውም ሲያደርግ በትሩ ትልቅ ዛፍ ይሆናል። በዚህ ጊዜ ክርስቶፎር ክርስቶስ ኢየሱስን ያስታውሳል። ኢየሱስን ክዶ ለጣዖት እንዲሰግድ ሲያግባባ ወደ ነበረው ንጉሥ ተመልሶ ከብዙ ታሪክ በኋላ ሰማዕትነትን ይቀበላል። ለምን በገጸ-ከለባት ተገለጸ ታዲያ? በህይወት ታሪኩ አንድ ምዕራፍ ዶግ ፌስ ተብሎ በመገለጹ ነው። ይህ ግን ፍርሃት አልበኝነቱንና አስፈሪነቱን ለመግለጽ እንጂ ሌላ አይደለም። የተጓዦችና የአሽከርካሪዎች ክርስቲያኖች ተራዳሂ ብለው ነው ይገልጹታል። ልክ እኛ አርሴማ ወይም ቅዱስ ሚካኤል ተከተለኝ ተብሎ መኪኖች ላይ እንደምናየው። ገጸ-ከለባት ፍጥረታቸው ከመላእክት፣ ከእንስሳት ወይስ ከሰው ወገን እንዳልሆኑ ካለ ወይም ልዩ ይባላሉ። በምድራችን በህቡ እንደሚንቀሳቀሱና ብዙ ጥበባት እንዳሏቸው ይገለጻል።
ነጽሩ ወዘሰናይ አጽነው።